ሰላም ለሁላችሁ እውነት ቲቪ በዚህ አጭር ቪዲዮ የማሳያችሁ አንድ በቅርቡ የተጀመረ ነገር ስላለ ነው። አንድ የተጀመረው ነገር ምንድነው? BBC በአማርኛ ነው። ያ BBC አብዛኛው ሰው እንደሚያውቀው የታወቀ የዜና መስጫ ድርጅት ነው። ግን በዚህ ጊዜ ልክ ሁሉ ነገር በአማርኛ በሆነ ልክ ኢንፎርሜሽን ያቀርባሉ ማለት ነው። አንዳንድ ጊዜ እኔ ከምወደው ከቴክኖሎጂ ጋር የሚሄድም ነገሮች ያቀርባሉ እና ይሄኛውን BBC ኒውስ የሚባለውን በአማርኛ ለእናንተ ለማካፈል አስቤ ነው። በዚህ መልኩ እናንተም አንዳንድ ከእናንተ መስማት የምትፈልጉትን አይነት ዜናዎች ልታገኙ ትችላላችሁ ማለት ነው። ይህንን ቪዲዮ ስላያችሁልኝ አመሰግናለሁ። ሰብስክራይብና ላይክ በማድረግ ድጋፋችሁን ብታሳዩ አሪፍ ነው። ቻው።